ሰበር ዜናም የጦር ኃይሎች ጠቅላይ አዛዥና ጠቅላይ ሚኒስትር አብይ አህመድ የመከላከያ ሰራዊታችን የመጨረሻውንና ሶስተኛውን የዘመቻ ምዕራፍ እንዲፈጽም ትዕዛዝ ሰጡ። የመከላከያ ሰራዊታችን በሰላማዊ ዜጎች፣ በቅርሶች፣ በቤተ እምነቶች፣ በልማት ተቋማትና በንብረቶች ላይ ጉዳት ሳይደርስ ጁንታውን ለሕግ የሚያቀርብበትን ጥንቃቄ የተሞላው የዘመቻ ስልት መንደፉን አረጋግጠዋል ባወጡት መግለጫ። የመግለጫው ሙሉ ቃል እንደሚከተለው ቀርቧል። የመጨረሻው የዘመቻው ምዕራፍ ተጀምሯል። የተሰጠው የ72 ሰዓት ጊዜ ተጠናቋል። ሕግ የማስከበር ዘመቻው የመጨረሻው ምዕራፍ ላይ ደርሷል። በተሰጠው የ72 ሰዓት ጊዜ ውስጥ በሺዎች የሚቆጠሩ የትግራይ ልዩ ኃይልና ሚሊሻ አባላት እጃቸውን ለመከላከያ ሰራዊት ሰጥተዋል። ብዙ የትግራይ ወጣቶችም የህወሓትን እኩይ ዓላማ ተረድተው እጃቸውን ሰብስበዋል። ይህ በመጨረሻው ሰዓትም ቢሆን የተወሰደ ኃላፊነት የሚሰማው ውሳኔ ህሊና ካለው ፍጡር የሚጠበቅ ውሳኔ ነው። መንግስት 72 ሰዓት ሲሰጥ ዓላማው ሁለት ነበር። በአንድ በኩል ዋና ፍላጎቱ ህግ ማስከበር እንጂ ጦርነት አለመሆኑን መግለጽ ነው። አንደኛው ጁንታው በሰላም እጁን ለመስጠት ከቻለ ዘመቻውን በማጠናቀቅ ህግን በአነስተኛ ዋጋ ለማስከበር ይቻላል ብሎ ያምናል። ለዚህም ሲባል ተደጋጋሚ እድሎችን ሰጥቶ ነበር። ሁለተኛው ደግሞ የህወሓት የጥፋት ዓላማ ዘግይቶም ቢሆን የገባው አንድም ሰው ከተገኘ ያንን ሰው ለማትረፍ እንዲቻል ነው። ለህወሓት ጁንታ የተከፈተው የመጨረሻ ሰላማዊ በር በጁንታው እብሪት ምክንያት ተዘግቷል። የጥፋታቸውን ዓላማ ተገንዝቦ ለሚመለስ ሰው በተከፈተው በር ግን በሺዎች የሚቆጠሩ የትግራይ ሚሊሻና ልዩ ኃይል አባላት እጃቸውን እየሰጡ ገብተውበታል። የመከላከያ ሰራዊታችን የመጨረሻውንና ሶስተኛውን የዘመቻ ምዕራፍ እንዲፈጽም ትዕዛዝ ተሰጥቶታል። በዚህ ዘመቻ ለንጹሐን ሰዎች ከፍተኛ ጥንቃቄ እናደርጋለን። በህዝባችን ላብ የተሰራችው የመቀሌ ከተማ የከፋ ጉዳት እንዳያገኛት የሚቻለውን ሁሉ ያደርጋል። ቅርሶች፣ ቤተ እምነቶች፣ የህዝብ መገልገያዎች፣ የልማት ተቋማትና የህዝብ መኖሪያዎች የጥቃት ኢላማ እንዳይሆኑ ሁሉም አይነት ጥንቃቄ ይደረጋል። የመቀሌና የአካባቢው ህዝባችን ትጥቁን ፈቶ በቤቱ በመቀመጥና ከወታደራዊ ኢላማዎች በመራቅ አስፈላጊውን ጥንቃቄ ሁሉ እንዲያደርግ ጥሪ እናቀርባለን። በጥቂት የህወሓት ጁንታ አባላት ምክንያት የሚደርሰውን ጉዳት ለመቀነስ ህዝቡ የጁንታውን አባላት አሳልፎ በመስጠት የበኩሉን አስተዋጽኦ እንዲያደርግ ጥሪ እናደርጋለን። የመከላከያ ሰራዊታችን በሰላማዊ ዜጎች፣ በቅርሶች፣ በቤተ እምነቶች፣ በልማት ተቋማትና በንብረቶች ላይ ጉዳት ሳይደርስ ጁንታውን ለህግ የሚያቀርብበትን ጥንቃቄ የተሞላው የዘመቻ ስልት የነደፈ መሆኑን ልናረጋግጥላችሁ እንወዳለን። በመቀጠልም የቀድሞ የአማራ ክልል መንግስት አቶ ተመስገን ጥሩነህ እንዲህ ብለዋል። መቀሌ ዙሪያዋን የተቆፈረባት ምሽግና የተጠመደባት ፈንጂ ከእይታችን ውጭ አይደለም። መቀሌ ዙሪያዋን የተቆፈረባት ምሽግና የተጠመደባት ፈንጅ ከእይታችን ውጭ አይደለም ሲሉ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አቶ ተመስገን ጥሩነህ አስታወቁም። አቶ ተመስገን በማህበራዊ ገጻቸው ላይ ባሰፈሩት መልእክት እንዳሉት ጨካኞች አሳፋሪ ታሪክ በሰሩባት ሀገራቸውና መደበቂያ ምሽግ ባደረጓት ትግራይ ባንዲራዎች መካከል በተጣበበ ሽንቁር ቢሯቸው በደከመ አንደበታቸው በሰለቸና በጥቂት ሳምንታት ውስጥ በተጎሳቆለ ፊታቸው በተቆራረጠ ድምጻቸው በከፍተኛ ስጋትና ፍርሃት ውስጥ መገኘታቸውን በገሃድ በሚያሳብቅ ቁመናቸው የሚሰጡት መግለጫ ተቋርጧል። አዲሱ ከመሸ የወጣው ቃል አቀባይም የተለመደ ውሸታቸውን አጣጥሞ ሳይናገር መሽቶበት በተቆራረጠ ስልክ ለማውራት ተገዷል። አሁን ሁሉም ነገር እያለቀ ነው። የቀረችው መቀሌ ናት። ዙሪያዋን የተቆፈረባት ምሽግና የተጠመደባት ፈንጂ ከእይታችን ውጭ አይደለም ብለዋል አቶ ተመስገን።
እንዳቶ ተመስገን ገለጻ አሸባሪው ቡድን ከሞት የተረፉ እድሜና ማጭበርበር ጠገብ አዛውንቶችን ማምሻም እድሜ ነው ብሎ ለማስጠበቅ መፍጨርጨሩ እንደማይቀር ጋድ እውነታ ነው። የዚህም ቡድን በደም የተጨማለቀ ወንጀለኛነት ካስተዋልን የመቀሌን ህዝብም ለእልቂት ዳርጎ መትረፍ ወይም መጥፋት አያስብም አይባልም። እንደ ፍልፈል በማሳቸው የቀበሮ ጉድጓዶች ውስጥ ተወጥፎ ወይም ራሱን ቀይሮና ታሎ ለመሰወር ሲሞክር መያዙ አይቀርም። ሁላችንም እርግጠኞች የምንሆነው ግን ፊት ለፊት ተዋግቶ ለመሞት እንደማይወሰን ነው። ምክንያቱም ገዳይ አስገዳይ ዘራፊና ስግብግብ ሌባ እንጂ ጀግና አይደለምና ሲሉም ነው አቶ ተመስገን መልእክታቸውን እየቋጩት። አጣይ በሆነ መረጃም የፌደራል ጠቅላይ አቃቤ ህግ መግለጫ። የፌደራል ጠቅላይ አቃቤ ህግ በተለያዩ የሀገሪቱ አካባቢዎች የሽብር ጥቃትና ዘርን መሰረት ያደረገ ሁከትና ብጥብጥ እንዲነሳ በማድረግ ሂደት ውስጥ እንዲሁም ህገ መንግስታዊ ስርዓቱን በኃይል ለመናድ በተፈጸመ ህገወጥ ተግባር ውስጥ የገንዘብ ድጋፍ በማድረግ በወንጀል ተግባር ተሳትፏል በሚል ተጠርጥረው ምርመራ የተጀመረባቸው ከህወሓት ወይም ትህነግ ጋር ግንኙነት ያላቸው 38 ድርጅቶች መታገዳቸውን አስታውሷል። ይሁንና የድርጅቶቹ የባንክ ሂሳብ መታገዱን ተከትሎም ለድርጅቶቹ ገቢ የሚሆኑ ገንዘቦች በባንክ በኩል መከፈሉ ቀርቶ በእጅ ለእጅ ወይም በካሽ ወይም በጥሬ ገንዘብ እንዲከፈላቸው የሚጠይቁና የሚቀበሉ የታገዱ ድርጅቶችን አመራሮችና ክፍያውን በዚህ መልኩ የሚፈጽሙ ግለሰቦችና ተቋማት እንዳሉ ተደርሶበታል ብሏል ጠቅላይ አቃቤ ህግ። ድርጊቱ የምርመራ ስራውን የሚያደናቅፍ ለግብር ስወራ ወንጀል ምቹ ሁኔታን የሚፈጥርና ከብሔራዊ ባንክ መመሪያ ድንጋጌዎች ጋርም የሚጋጭና በህግ የሚያስጠይቅ ተግባር ነው ሲልም ተናግሯል። ስለሆነም የድርጅቶቹ አመራሮችና ሰራተኞች እንዲሁም በዚሁ መልክ ክፍያዎችን እየፈጸሙ ያሉ ግለሰቦችና ድርጅቶች ከድርጊታቹ እንዲቆጠቡ በማሳሰብ በድርጊቱ የሚሳተፉ ግለሰቦችና ድርጅቶችን በምርመራ አጣርቼ በህግ እንዲጠየቁ አደርጋለሁ ሲል ባወጣው መግለጫ አስፍሯል። በመሆኑም ማንኛውም ወደ ታገዱት ድርጅቶቹ ገንዘብ ገቢ ማድረግ የሚፈልግ ማንኛውም ሰው በባንክ በኩል እንዲፈጽም ጠቅላይ አቃቤ ህግ ጨምሮ አሳስቧል። Malcomics Ethio Bintio Facebook Instagram በዚህ ተርገጻችን ያገኛሉ። የተለያዩ መረጃዎችን በቀላል ያገኛሉ።